መድኃኒቱ ሞልቷል ተጠንቶ ዳታ ቤዝ ውስጥ አልገባ ስለዚህ ነው ደረጃ ልታወጭለት ምች ስለዚህ ትክክለኛ የሆነ የባህል መድኃኒት ትክክለኛ ያልሆነ የባህል መድኃኒት እንደዚህኛው መለየት ስለሚያስቸግራቸው ህብረተሰቡ ላይም ጉዳት ሊያስከትል ይችላል የተማሩት ከእናትና ከአባታቸው የወረሱት እውቀት ነው እነዚህን ነገሮች ደግሞ ለመስራት የተወሰኑ የባዮሎጂ የኬሚስትሪ እውቀቶች ያስፈልጋል የኒውትሪሽን ትምህርት ያስፈልጋል ደጋ ወይን ደጋ ቆላ በመባል ሰፋፊ ቦታዎች ተወስደው እነዛ እጽዋቶች በተለያዩ ቦታዎች በስፋት እንዲመረቱ ትክክለኛ የሆኑ የባህል ሀኪሞች አሉ ትክክለኛ ያልሆኑ የባህል ሀኪሞች አሉ ይሄም ምስቅልቅሉ የወጣው ለምንድን ነው የተቆራረጡ ማህበራት ስላሉ የእኛ ሀገርስ የባህል ህክምናችን በምን አይነት ሁኔታ ላይ ይገኛል ለራስምታቱ ለሆዱ ለጉበቱ ለጉላሊቱ ለጨጓራው ለካንሰሩ ለዚህ ሁሉ ሰርቷል አረንጓዴ አሻራ ዝም ብሎ የተለያዩ ዛፎችን መትከል ብቻ ሳይሆን እንደ ባህል ህክምና የመድኃኒት እጽዋቶችን በአንድ አካባቢ ላይ እንዲተከሉ አድርጓል ባህላዊውን ሀኪም ትሬን ማድረግ ያለበት ከሰለጠኑ አገራት ትሬንድ ከሆኑ አገራት የባህል ሀኪሞች መጥተው ነው ትሬን ማድረግ ያለባቸው አሁን ሀገራችን ላይ እየተደረገ ያለው እንቅስቃሴ ግን ጤና ሚኒስቴር የባህል ሀኪሞችን እናሰለጥናለን እያለ ወደ ዘመናዊ ህክምና የሚገቡበት ትሬኒንግ ነው እየሰጠ ያለ የባህል ህክምናቸውን በተቋም ደረጃ አሳድገው ከሚሰሩ ሀገራት ጋርስ ምን የመስራት እቅድ ለመከላከልም ደግሞ ማንኛውም ጤነኛ ሰው የመጀመሪያውን ፎርሙላ በዳይት ውስጥ በሳምንት ሁለት ቀን በመጠቀም እነዚህ ፕሮብሌሞች ህመሞች እንዳይመጡ ለመከላከል ይቻላል የኮቪድ-19 ቫይረስ በሰውነት አካል ላይ ዘጠኝ ሰዓት መቆየት የሚችልበት ጥናት ያመላከተ ስለሆነ እሳቸው ያሰቡትም ነገር ሊሳካ ይችላል የወደቁ የባህል ሀኪሞቻችንም ደግሞ ትልቅ ደረጃ መድረስ ይችላሉ እስከ ዛሬ ያጣነውንም ሀርድ ከረንሲ ማግኘት እንችላለን ሁለተኛ ነገር ደግሞ ህሙማኖቹ በቀጥታ በጥንቃቄ በተሞላበት ሁኔታ ጤናማ የሆነ ህክምና ማግኘት ይችላሉ ከህንድና ከቻይና ጋር በመተባበር የነሱን ተሞክሮ ወደ ሀገራችን በማምጣት በዛ ትሬኒንግ መሰረት የሀገራችንን ፕሮዳክት በዛ ጋይድላይን መሰረት ወደ ኮሌጅነት የሚያሳድግበትን ሁኔታ መስራትና መቅረጽ ይቻላሉ አለሙ መኮንን ጥሪያችንን አክብረው እዚህ ስቱዲዮችን ድረስ ስለተገኙ በጣም እናመሰግናለን አመሰግናለሁ ከዚህ በፊት በተለይ እርስ የኒትሪሽን ባለሙያ ነ በጣም እጅግ ብዙ ጥያቄዎችን እያነሳን ቆይታ አድርገናል እንግዲህ ዛሬ እንድንወያይበት የፈለኩትኝ ርዕሰ ጉዳይ ደግሞ የባህል ህክምናን በተመለከተ እንግዲህ በቅርቡ የኢትዮጵያ የባህል ህክምና ተመራማሪዎች በቅርቡ እንደ ማህበር ተቋቁሞ ነበረ በአሁኑ ሰዓት ላይ በምን አይነት ሁኔታ ላይ ይገኛል ማህበሩ እንደ ተቋም ከተቋቋመ በኋላ ምን ምን ስራዎች እየሰራ ይገኛል የሚለውን ጥያቄ ላንሳ እንደመነሻ የባህል ህክምና የተመራማሪዎች ማህበር ሳይሆን የባህል ህክምና አዋቂዎች ማህበር ነው እንግዲህ በዚህ ማህበር ውስጥ ብዙ ዘርፎች ሊኖሩ ይችላሉ እነዛ ዘርፎች ደግሞ በሂደት የሚኬድባቸው ናቸው ማህበሩ አሁን በኢትዮጵያ አገር የሆነ ማህበር ነው እና ይሄ ማህበር በአሁኑ ሰዓት ስራውን ከጤና ሚኒስቴር ጋር ከህብረተሰብ ጤና ኢንስቲትዩት ከበዛ ህይወት ከምግብና መድኃኒት ከባህልና ቱሪዝም ሚኒስቴር እና ከተለያዩ ዩኒቨርሲቲዎች ጋርን በቀጣይ ለመስራት እንቅስቃሴ ላይ ነው ያለው እና ማህበሩ በእርግጥ ኢትዮጵያ ውስጥ የተቆራረጡ ማህበራት አሉ የባህል ህክምናን በተመለከተ ማለት ነው ስለዚህ አሁን የእኛ ማህበር እነዚህን የተቆራረጡ ማህበራትን ከላይ ከጠቀስኳቸው ከጤና ሚኒስቴር እና ከብርሰብ ጤና ኢንስቲትዩት ጋር በመተባበር ከምግብና መድኃኒት ጋር በመተባበር ማህበሩ ወደ አንድ ማዕከል የተበጣጠሱት ወደ አንድ ማዕከል መጥተው ከሀገር አቀፍ እስከ ቀበሌ ድረስ አንድ ራሱን ችሎ ማዋቅር እንዲወርድ ጥረት እያደረግን ነው ያለ ምክንያቱም አንድ ማህበር ከላይ ጀምሮ እስከ ታች ድረስ በማዋቅር ካልወረደ ትክክለኛ የሆኑ የባህል አቂሞችን ትክክለኛ ያልሆኑትን የባህል ሀኪሞች ለይቶ ለማወቅ ስለሚያስቸግር ነው በአሁኑ ሰዓት ትክክለኛ የሆኑ የባህል አኪሞች አሉ ትክክለኛ ያልሆኑ የባህል አኪሞች አሉ ይሄ ምስቅልቅሉ የወጣው ለምንድን ነው የተቆራረጡ ማህበራት ስላሉ ስለዚህ ይሄ ነገር መወገድ አለበት በአንድ ሴንትራሊዝም መዋቅር ውስጥ አብሮ እስከታች መውረድ አለበት ምክንያቱም ለምሳሌ ጤና ሚኒስቴርን ብንወስድ ጤናን በተመለከተ በኢትዮጵያ ውስጥ የሚሰራ ትልቁ ፓርት እና ድርሻ ያለው የጤና ሚኒስትር ነው ይሄ ጤና ሚኒስትር በስትራክቸሩ እስከታች እስከ ቀበሌ እስከ መሰረታዊ ጤና ክንዋኔዎች የሚከናወኑበት ድረስ በመዋቅር የሚወርድ ነው ስለዚህ ይሄንን መመሪያ ከአንድ ሚኒስቴር በመውሰድ ተመሳሳይ ዩኒፎርም የሆነ ስራ በመላው ሀገሪቷ ጤና ሚኒስቴር እየሰራ ነው የሚገኘው ማለት ነው ልክ እኛም ደግሞ የባህል ጤና እስከሆነ ድረስ በጤና ሚኒስቴር በላይ ጠባቂነት ለጊዜው ማለት ነው ራሱን ችሎ እስኪወጣ ድረስ የበላይ ጠባቂ ያስፈልገዋል ስለዚህ አሁን የበላይ ጠባቂው ጤና ሚኒስቴር ይሆንና ከጤና ሚኒስቴር ጋር የሚሰሩ ኢንስቲትዩቶች አብረው በመተባበር ይሄን ነገር መዋቅሩን እስከታች ድረስ በክልልም አገራቀፋለ አቀፍ አለ ክልል ላይ አለ ወረዳ ላይ ይኖራል ቀበሌም ሊኖር ይችላል መመሪያው ግን ከአንድ ሰንተር መውጣት አለበት እስካሁን እየተሰራ ያለው የባህል የባልክ ማህበር መመሪያው ከአንድ ማዕከል የሚወጣ አይደለም ይሄ ደግሞ ለአሰራርም በጣም አስቸጋሪ ሁኔታ ፈጥሮብናል ስለዚህ ይህንንም ጉዳይ ለጤና ሚኒስቴር ገልጸናል ማህበራት ኤጀንሲም የተለያዩ ቡድኖች ተቋቁሞ ሄደው እንዲህ አይነት ስያሜ ሰጠው የባህል ህክምና ማህበር እያሉ በተቆራረጠ ሁኔታ ፈቃድ እየተሰጠነ ያለው በማህበራት ኤጀንሲ በኩል ማለት ነው ስለዚህ የኢትዮጵያ ጤና ሚኒስትር ከማህበራት ኤጀንሲ ጋር በመተባበር አንድ ራሱን የቻለ ጠንካራ ማህበር ማቋቋም ይኖርበታል ይሄ ጠንካራ ማህበር ደግሞ ሲቋቋም በርካታ ስራዎች በትክክል ሊሰሩና ሊከናወኑ ይችላሉ አገራችን ከባህል ህክምናው የምትፈልገውንም ጥቅም ልታገኝ ትችላለች እነ ቻይና እነ ህንድ እና ሌሎች እነ ስሪላንካ የደረሱበት ደረጃ ላይ ለመድረስ ያስችለናል ማለት ነው ስለዚህ አንዱ ወጥ የሆነ ማህበር ብቻ በሀገሪቷ ላይ መንግስት አቅጣጫ በመስጠት እንዲሰራ ጤና ሚኒስቴር ይህንን ሀሳብ ተቀብሎ በስራ ላይ ነው ያለው ማለት ነው እና ስለዚህ አሁን ማህበራችን አንደኛ ጠንካራ የሆነ ማህበር ማቋቋም ነው እንቅስቃሴ ላይ ያለ ነው ማለት ነው ይሄ አንደኛው እንቅስቃሴያችን ነው እንዳው አሁን እንዳሉት በተቆራረጡ ማህበራት ምክንያት ትክክለኛ ሁኔታ ላይ የሚሰሩ የባህል ህክምና ቦታዎች አሉ በትክክለኛው መንገድ ደግሞ የሚሰሩ የማይሰሩም አሉ ህዝባችን ጋር ከተመለከትን መመርመርና ማወቅ ይከብደናል በምን አይነት መንገድ መለየት እንችላለን በየትኛው መንገድ ብንመጣ ትክክለኛውን የባህል ህክምና የሚሰጡ አዋቂዎችን ማግኘት እንችላለን በተለይ አሁን አዲስ አበባ ላይ ከተመለከትን በየቦታው ላይ የባህል ህክምና የሚሰጡ ተቋማቶች አሉ የተከፈቱ ቤት ውስጥም ያሉ አሉ እንደ ህክምና ጣቢያም ደግሞ የተከፈቱ ካርዶቶባቸው የሚገለገሉባቸውን ቦታዎች አሉ ስለዚህ እነሱ እንዴት መለየት ይቻላል የሚለው ማህበሩ አንድ ማዕከላዊነት ከተቋቋመ የባህል ሀኪሞቹ በሙሉ እንደ አባል በዚህ ማህበር ጥላ ስር ይሰባሰባሉ ስለዚህ ማህበሩ ከነዚህ የባህል ሀኪሞች ጋር በመተባበር የእያንዳንዳቸውን ስራዎች ላይ ጥናት በማካሄድ ጠንካራ ጎናቸውን በማጠንከር ደካማ ጎናቸውን በማሻሻል ወደ ጥሩ መልካም ስራ እንዲሄዱ እንፈልጋለን ለምሳሌ በአሁኑ ሰዓት እውቅና የሚሰጣቸው የጤና ባለሙያዎች አሉ በጤና ሚኒስቴር ማለት ነው በመላው ዓለም የሚደረግ ነገር ነው ነገር ግን ለሀገራችን የጤና ባለሙያዎች እውቅና መስጠት አልተቻለ ለምንድን ነው እውቅና ያልተሰጣቸው በርካታ አንቱ የተሰኙ የባህል ህክምናን የሚሰሩ ባለሙያዎች አሉ አንድ ማዕከል ባለመኖሩ ለእነዚህ ሰዎች ሪኮግኒሽን የሚሰጥ ጤና ሚኒስቴር ራሱ ሪኮግኒሽን ሊሰጥ አልቻለም ገብቶሻል ዛሬ እኮ በሀገራችን ላይ በርካታ ህክምናዎች ይካሄዳሉ በዘመናዊ ህክምና ህክምና እየተካሄደ ነው በባህላዊ ህክምና እየተካሄደ ነው የጤና ሚኒስትር እኮ አሁን ባለው ተቋም ተቋማት ብዛት ህክምናውን ለሀገሪቷ ህዝብ በሙሉ ማዳረስ አይችልም የባህል ህክምናው ባይኖር ምክንያቱም አብዛኛዎቹ ሰዎች ወደ ባህል ህክምና ሄዶ ስለሚታከሙ የሀገሪቷ የጤና ሁኔታ የተረጋጋ ሊሆን ችሏል ይህንን ደግሞ የጤና ሚኒስቴርን ስራ አብሮ እየሰራ የጤና ሁኔታው እንዲረጋጋ ማድረግ የቻለ ትልቅ አካል እውቅና በማጣቱ እስከዛሬ ከዛሬ ድረስ እጅግ ትንሽ እጅግ ያሳዝናል ስለዚህ እነዚህ ባለሙያዎች በሙያው ረዥም ዓመት የሰሩ ሰዎች ጤና ሚኒስቴር ጥናት እያጠና እነዚህን ሰዎች አሰባስበው ሪኮግኒሽን መስጠት የሙያ ድጋፍ መስጠት ስልጠና መስጠት በሚሰሩበት የሥራ ዘርፍ ላይ ስልጠና መስጠት ይቻላል በስልጠናው እውቀታቸውን ወደ ዘመናዊ እንዲቀራረብ ማድረግ ይቻላል ስለዚህ እነዚህ ፕሮሰሶች ሁሉ ገና ብዙ የሚጠበቅብን ስራ አለ እነዚህም ስራዎች ሲሰሩ እስከ ዛሬ ድረስ ለሀገራችን ትልቅ ውለታ የዋሉ የባህል ሀኪሞች እንደ ዘመናዊ ሀኪሞች እውቅና ሊያገኙ ይችላሉ ማለት ነው ይህንን እውቅና ደግሞ ሞዴል የሆኑትን በመስጠት ከጤና ሚኒስቴር ጋር ይህንን ሀሳብ አቅርበን ስቲል እነሱ በሂደት ላይ ነው ያሉት የት ጋር እየተሰራ ነው እነማናቸው የሚሰሩት ገና ሰፊ ጥናትን ቢፈልቅ ጅማረው አለ በጤና ሚኒስቴር በኩል ማለት ነው እነዚህ ሰዎች እውቅና ያገኙ ማለት የባህል ህክምናው እየተበረታታ ትክክለኛ የሆኑ ሰዎች ሰሌክትድ እየሆኑ በመንግስትም በኩል እውቅና ሲሰጣቸው የሚሰጣቸው ፍቃድ ለትክክለኛዎቹ ብቻ ስለሚሆን የባህል ህክምናውንም ስራ ጥራቱን ለመጠበቅና ወደ ዘመናዊነት ለማሸጋገር የመጀመሪያው ስቴፕ ይሆናል ስለዚህ እዚህ ላይ በጣም መሰራት አለበት እስከ ዛሬ ድረስ የተጣሉ የባህል ሀኪሞች ሪኮግኒሽን በመስጠት ሞዴል የባህል ህክምና ተቋማት በማቋቋም ሌሎቹ ደግሞ በዛ ሞዴል ውስጥ መጥተው በሀገሪቷ በሙሉ እንደ ጤና ሚኒስቴር እንደ ባህል ሀኪሞቹ የስራ ችሎታ እያን ዲፓርትመንት አለው እንደ ዘመናዊ ህክምና የባህል ህክምና ማለት ነው እነዛ ዲፓርትመንቶች ከላይ ጀምሮ እስከታች አንዱ የባህል ህክምና ወደ ሌላው የባህል ህክምና ሪፈር መክ የሚችልበት ሁኔታ ያኛው ወደ ሌላ ሪፈር መላክ የሚችል ከባህል ህክምና ወደ ዘመናዊ ሪፈር መራክ እንድሚቻልበት ሁኔታ ይሄ ነገር ነው በስፋት መዘርጋት ያለበት ማለት ነው ይህንን ከጤና ሚኒስቴሮች ጋር የቅንጅት ስራ ለመስራት እንቅስቃሴ ጀምሯል ጤና ሚኒስቴርም የኢትዮጵያ ምግብና መድኃኒትም የህብረተሰብ ጤና ኢንስቲትዩትም እንቅስቃሴ ላይ ናቸው ስለዚህ አሁን እነማን ናቸው የባህል ሀኪሞቹ የሚለውን ደግሞ አሁን የባህል ህክምና አዋቂዎች ማህበር ጥናት በማካሄድ እነዛን በደንብ የሰሩ አገሪቷን እያገለገሉ ያሉ የባህል ሀኪሞች እውቅና እንዲሰጣቸው ለማድረግ እኛም እንቅስቃሴ ጀምረናል ማለት ነው የነዛ እንቅስቃሴ ያ እንቅስቃሴ መጥቶ እውቅና በሚያገኙበት ሰዓት አገሪቷ ላይ እነማን ናቸው ህብረተሰቡ የት እንደሚሄድም ሊያውቅ ይችላል አመላካች ነው የሚሆነው እዚህ አይነት ተቋም እዚህ ተቋም አለ የሚለውን ማህበሩ ራሱ እውቅና በመስጠት ውስጥ ህብረተሰቡን ነዛን እንዲጠቀምበት ያመላክታል ማለት ነው ይሄ በጣም ሊሰራበት የሚገባና መዘግየትም የሌለበት ጉዳይ ነው በዚህ ዙሪያ ላይም እኛ በከፍተኛ ደረጃ እየተነጋገር ያለ ማህበሩ እንደ ከተቋቋመ በኋላ ምን ምን ስራዎችን እየሰራ ይገኛል ከምን አይነት ተቋማቶች ጋር በአሁኑ ሰዓት ላይ የባህል ህክምናውን ከፍ ለማድረግ ምን አይነት ዝግጅቶችን እያደረገ ይገኛል ማህበሩ እንደ ማህበር ከተቋቋመ ጅምር ስራዎች ነው ያሉት ለዚህም ምክንያቱ ኮቪድ ነው ምክንያቱም ኮቪድ ስለመጣ ማህበሩ ሙሉ ለሙሉ ስራው ኮላፕስ አድርጓል ምንም ጥቃቅን ስራዎች ናቸው እየተሰሩ የነበሩት ነገር ግን ይሄ የባህል ህክምናው ከህብረሰብ ጤና ኢንስቲትዩት ጋር በመተባበር ከሰራቸው ጥቂት ስራዎች ማለት ነው ከህብረሰብ ጤና ኢንስቲትዩት ጋር በመተባበር የተለያዩ ሳምፕሎችን ሰብስቦ ወደ ላቦራቶሪ እንዲገቡ አድርጎ የምርምር ሂደቱ እየተከናወነ ነው የደረሰበትን ደረጃ አሁን ለመናገር ባልችልም ፕሮሰስ ላይ ነው ሂደት ላይ ነው ያለው ማለት ነው በተጨማሪ ደግሞ የአረንጓዴ አሻራን በተመለከተ አረንጓዴ አሻራ ዝም ብሎ የተለያዩ ዛፎችን መትከል ብቻ ሳይሆን እንደ ባህል ህክምና የመድኃኒት እጽዋቶችን በአንድ አካባቢ ላይ እንዲተከሉ አድርጓል ይህንንም ያደረገው ምንድን ነው ባህር ዳር ላይ ወደ ሺህ የሚጠጉ የተለያዩ ዝርያዎችን አንድ ማዕከል ላይ ተክሏል በወሎ ከጤና ከዞኑ ጤና ቢሮና ከዞኑ ግብርና ሚኒስቴር ጋር በመተባበር በአንድ አካባቢ የተለያዩ አካባቢዎች ላይ እነዚህ በአረንጓዴ አሻራ ሳቢያ እጽዋቶቹ ወደ አንድ ቦታ ተሰባስበው እንዲተከሉ ለጥናትም ስለሚያገለግል ለሪሰርችም ስለሚያገለግል እነዚህ ጅማራዎች ተሰርተው ወሎ ላይ ሁለት ቦታ ተተክለዋል ማለት ነው ሶስት ሺህ ባህር ዳር ላይ ሶስት ሺህ አንድ ቦታ ተተክለዋል እነዚህን ክንውን ያከናወኑት የባህል ሀኪሞቹ ናቸው ከዞኑ ጤና ቢሮ እና ከዞኑ ግብርና ሚኒስቴር ጋር በመተባበር እንደገና ከባህር ዳር ክልላዊ መንግስት ጋር በመተባበር የባህል ሀኪሞቹ ይህንን እጽዋት ተክለዋል በአረንጓዴ አሻራ ስም የመድኃኒት እፅዋቶችን ወደ አንድ ማዕከል ማምጣት ተጀምሯል ማለት ነው ይሄ ብቻ ሳይሆን ደግሞ ከዩኒቨርሲቲዎችም የሚያበረታታ ስራ አለ ስፔሻ የውልቅጤ ዩኒቨርሲቲን ሳላደንቅ አላልፍም በዚህ አጋጣሚ ማለት ነው በውልቅጤ ዩኒቨርሲቲ እኛን ከመጥራታቸው በፊት እና የባህል ሚኒስቴር ጋር ኮላቦሬት ከመጥራታቸው በፊት ወደ ተለያዩ ወደ የም አካባቢ በመሄድ እጽዋቶቹን በዩኒቨርሲቲው ጥናት አካሂደዋል እየጠፉ ያሉ እጽዋቶች እነማን ናቸው ከረንትሊ ደግሞ በደንብ የሚገኙ እጽዋት እነማን ናቸው እነዚህን ነገሮች ደግሞ ወደ ምርምር ለማምጣት እንዴት አድርገን መስራት የምንችለውም ብዙ ተዋይተውበት ብዙ ተፋይተውበት ከአካባቢው የባህል ህክምና አዋቂዎችና ና የእጽዋት አዋቂዎች እንግዲህ የባህል ህክምና አዋቂ ቅመማውን ሰርቶ የሚያክም ነው የእጽዋት አዋቂዎች ደግሞ አናቶሚ የሚሰሩ ናቸው ስለዚህ ቦታኒውም ማለት ነው ቦታኒውን የሚሰሩ ናቸው ስለዚህ አሁን በዩኒቨርሲቲ ውስጥም ደግሞ የቦታኒ ስራ አሉ። የምርምር ስራ አሉ። እና እነዚህን ነገሮች በእያንዳንዱ በባዮሎጂው ዘርፍ ከፍተኛ እንቅስቃሴ እየተደረገ ነው ያለው ስለዚህ የወልቅጤ ዩኒቨርሲቲ የእጽዋት ለቀማ ፕሮግራም አለ ይህም አካባቢ ማለት ነው በክረምት ላይ ነው የሚለቀመው በአመት አንድ ጊዜ ነው እጽዋቶቹ የሚሰበሰቡት እጽዋቶቹ በአመት አንድ ጊዜ ተሰብስበው ለአመት የሚበቃ ይሰበሰብና አመቱን ሙሉ የባህል ሀኪሞቹ እየቀመሙ ህብረተሰቡን ያክሙታል ማለት ነው ዩኒቨርሲቲው የራሱንም ጊዜ መስዋዕት አድርጎ ምሁራኖቹን በቦታው በመገኘት ከህብረተሰቡ ጋር የእጽዋት ለቀማ ፕሮግራም አከናውኗል እና እጅግ በጣም የሚደነቅ የሚደነቁ ሰዎች ናቸው የወልቅጤ ዩኒቨርሲቲ የምርምር ክፍሉ ማለት ነው እና ፕሬዚዳንቱን ጨምሮ ፕሬዚዳንቱን በጣም ተባባሪ ናቸው ምክትል የአድሚኒስትሬሽን ምክትል ፕሬዚዳንቱም በጣም ጠንካራ ና ምሁራኖቹም ወጣት ምሁራኖች ናቸው እና ረዳት ፕሮፌሰሮች ናቸው በጣም ጎበዞች ናቸው እና እንቅስቃሴያቸው ጥሩ ነው ይሄም በዚህ ብቻ አላቆሙትም የውልቅጤ ዩኒቨርሲቲ የውልቅጤ ዩኒቨርሲቲ ሰፊ ቦታ ወሰደና ና ችግኝ ጣቢያ አቋቋመ በዛ ችግኝ ጣቢያ ላይ በጣም በርካታ የተለያዩ እጽዋቶችን አምጥቶ በመትከል እጽዋቶቹን አጽድቋል ለምርምር እንዲመቹ ማለት ነው ጫካ ፍለጋ ከምትጪ ከዚህ ከነርሰሪ አንስቶ ለመስራት ማለት ነው ያንን አከናውነው እኛን ጋበዙን እና ቱሪዝም ሚኒስቴር አማካኝነት ማለት ነው የባህል ዘርፍ ዳይሬክተሯ ወይዘሮ እስከዳር ትባላለች እነሱ ሲጋበዙ የባህልና ቱሪዝሙ ደግሞ እኛን ጋበዘን የባህል ህክምና አዋቂዎችም ከእኛ ጋር መሆን አለባቸው በቀጥታ ስራው የሚመለከታቸው ናቸው ብሎ ወይዘሮ እስከዳር ጋበዘችን በባህልና ቱሪዝም ወልቅጣ ዩኒቨርሲቲም ግብዣውን ተቀበለና እንድንሄድ ተደረገ እዛ ደርሰን ተወያየን እነሱ ያሉበትንም ስራ አደነቅ ስቲል የሚደነቅ ስራ ነው የሰራው ወልቅጣ ዩኒቨርሲቲ ያንን ስራ እንዴት ነው ቀጣይነት ሊኖረው የሚገባ ባህል ሚኒስቴርስ ምን ያክል ስቴፕ መሄድ አለበት የባህል ህክምና አዋቂዎች ማህበርስ እንዴት ነው አብረው መሄድ ያለበት በውልቅጤ ዩኒቨርሲቲ እና በባህልና ቱሪዝም መካከል ሜሞረንደም ኦፍ አንደርስታንዲንግ ተፈራርመዋል ወይም ማለት ነው ከዛ ተሰበሰብን የሁለትዎች ስራ ነው የባህል ቱሪዝም እና የዩኒቨርሲቲው ስራ ነው ከዛ እኛም ማሳብ አቀረብ አሁን ተጋብዘን በመምጣታችን ነርሰሪውንም አይተን ያሉትንም እጽዋቶች አይተን ተደስተናል ነገር ግን ይህንን ነገር ፕሮሲድ እንዲደረግ ማህበሩ ከእናንተ ጋር የሶስትዎሽ ኤምኦዩ ተፈራርመን ስራውን እንድንቀጥል እንዲደረግ የሚል ሀሳብ አቀረብን ያንን ሀሳብ ዩኒቨርሲቲውም የባህልና ቱሪዝም ሚኒስቴሩን ተቀበሉትና አሁን ኤምኦዩን ለመስራት ሁለቱ አካላት ቅድመ ዝግጅት እያደረጉ ይገኛሉ ኤምኦ ሲፈረም እንግዲህ የሶስትዎች ስራ በጋራ እንጀምራለን ማለት ነው እና እዚህ ስቴፕ ላይ ደርሷል እና የዩኒቨርሲቲዎቹ ምሁራንም አድሚኒስትሬሽኑም ፕሬዚዳንቱም ላደንቃቸው ወጣሉ በቅርቡ ኮቪድ-19 ሀገራችን ውስጥ ከገባ በኋላ በባህል ህክምና ደረጃ ትልቅ ስራ የሰሩ ሀገራት እንደነ ቻይና ማንሳት እንችላለን ለኢትዮጵያ ድጋፍ ለማድረግ በባህል ህክምናው በኩል ትሪት እንዲደረጉ ታካሚዎች መጥተው ነበር እና የእኛ ሀገርስ የባህል ህክምናችን በምን አይነት ሁኔታ ላይ ይገኛል እንደዚህ የባህል ህክምናቸውን በተቋም ደረጃ አሳድገው ከሚሰሩ ሀገራት ጋርስ ምን የመስራት እቅድ አለው በእርግጥ እቅዳችን አሁን በጣም ሰፊ ነው ምክንያቱም አሁን እኛ ከዩኒቨርሲቲዎች ጋር ተጣምረን ነው ምርምር ስራ የምናካሄደው ከብረሰብ ጤና ኢንስቲትዩት ጋር ተጣምረን ነው ከብዛ ህይወት ጋር ተጣምረን ነው ማህበሩ ለምን የራሱ የሆነ የምርምር ማዕከል አይኖረው የሚል ጥያቄ አንስተን መንግስት እንዲረዳን ጤና ሚኒስቴርም እንዲረዳን ማህበሩ የራሱ የምርምር ተቋም ላቦራቶሪ እንዲኖረው ሌሎችም ዩኒቨርሲቲዎችም የምርምር ተቋማትም እየመጡ ከኛ ጋር የሚሰሩበት አንድ ማዕከል እንዲቋቋም ጥያቄ ያቅርበን ግፊት እያደረግን ነው ያለ ነው ይሄ ብቻም ሳይሆን ደግሞ በሀገራችን በሌሎች ሀገራት ላይ ብዙዎቹ ትምህርቶች ፋርማሲ ስኩሎች ወይም ሜዲካል ዶክተሮች ሲማሩ ግራጁዌት የሚያደረጉት የባህል ህክምናውን ሳይማሩ ካሪኩለም ውስጥ ተቀርጸዋል ያንን ክሬዲት አወር የባህል ህክምና ላይ ካልተማሩ በስተቀር አይመረቁም ምክንያቱም የቻይና ሜዲካል ዶክተሮች የባህል ህክምናውንም ዘመናዊ ህክምናውንም ያውቃሉ እነሱ ጋር ፔሽንት ሲመጣ ፔሽንቱ በሚፈልገው እንትን ነው የሚያክሙት በሞደርን ከፈለገ በሞደርን ያክሙታል ትራዲሽናል ከፈለገ በትራዲሽናል ያክሙታል ስለዚህ ባህላዊ ህክምና ሜዲካል ዶክተሮች አሉት ማለት ሜዲካል ፋርማሲስቶች አሉት ማለት ነው ነው ስለዚህ ይሄ ነገር ወደ ሀገራችን እንዲመጣ እኛ ግፊት እያደረግን ያለ ነው ከቻይና ከህንድ ጋር ግንኙነት በማድረግ የነሱን ተሞክሮ የነሱን ልምድ ወደ ሀገራችን በማምጣት ኮሌጅ የሚቋቋምበትን መንገድ እንዲመቻችልን ጥያቄ እያቀረብን ያለ ነው ምክንያቱም አንድ የባህል ህክምና ኮሌጅ እዚጋ ቢኖር ከሌሎች ዘመናዊ ህክምና ኮሌጆች ጋር በመተባበር የጋራ ስራ ለመስራት እጅግ በጣም ቀላል ይሆናል ማለት ነው የባህል ህክምና ፍለጋ አንድ ዩኒቨርሲቲ የተለያየ ሀገር የተለያየ ቦታ መሄድ የለበትም እዛው ኮሌጅ ውስጥ ምሁራኖቹ ስለሚገኙ ማለት ነው ስራውን በጣም ያቀለዋል ሁለተኛ በሀገራችን ውስጥ ያሉ በርካታ የባህል ህክምና መድኃኒቶች በዘመናዊ አመራረት እንዲመረቱ ያግዛል ባህላዊ ይዘታቸውን ሳይቀይሩ በዘመናዊ መልክ አመራረታቸው ዘመናዊ ውስጡ ግን ባህላዊ ሆኖ እንዲመረት በጣም ቀላልና ወደ ስራ ለመግባት ያስችላል ማለት ነው ስለዚህ ይህንን ስራ ለመስራት አንድ ትልቅ ሶርስ ምንድን ነው ጥሬ ምርት የሚገኝበት ማዕከል እንደ አየሩ ሁኔታ ደጋ ወይና ደጋ ቆላ በመባል ሰፋፊ ቦታዎች ተወስደው እነዛ እጽዋቶች በተለያዩ ቦታዎች በስፋት እንዲመረቱ ጥቅሙ ምንድን ነው እነዚህ የባህል ህክምና ምርቱ በዘመናዊነት ሲመረት ምርቶቻችንም ማምረት እንችላለን ሰፊ የሆነ እርሻ ደግሞ ካለን ጥሬ በማድረግ ወደ ተለያዩ ሀገራት ኤክስፖርት ማድረግ እንችላለን ጥሬ ቃው ማለት ነው ስለዚህ አገሪቷ አንደኛ ምርቷን ለመላክት ትችላለች አምርታ ሁለተኛ ጥሬ መላክ ትችላለች ስለዚህ ከፍተኛ የሆነ ሃርድ ከረንሲ ሊያመጣላት ይችላል ማለት ነው እና መንግስት አሁን ባለው በክቡር ጠቅላይ ሚኒስትር አብይ አህመድ አካሄድ የአገርን እውቀት መሰረት ያደረገ ስራ ለመስራት ውስጣቸው ያለ ይመስለኛል ከንግግራቸው እንደተረዳሁት ማለት ነው ስለዚህ ይሄ ነገር እውን ከሆነ ፕራክቲካል ከሆነ እሳቸው ያሰቡትም ነገር ሊሳካ ይችላል የወደቁ የባህል ሀኪሞቻችንም ደግሞ ትልቅ ደረጃ መድረስ ይችላሉ እስከ ዛሬ ያጣነውን ሀርድ ከረንሲ ማግኘት እንችላለን ሁለተኛ ነገር ደግሞ ህሙማኖቹ በቀጥታ በጥንቃቄ በተሞላበት ሁኔታ ጤናማ የሆነ ህክምና ማግኘት ይችላሉ ማለት ነው ከሁለቱም የጤና ተቋማት ማለት ነው ከባህል ህክምናውም ከዘመናዊ ማለት ነው ምክንያቱም የኢትዮጵያ ምግብና መድኃኒት አስተዳደር ቁጥጥር የመድኃኒቶችን በላያቸው ላይ ባሉ መረጃዎች መሰረት ምን አይነት መድኃኒቶች እንደሆኑ ማወቅ ይችላል ነገር ግን የባህል ህክምናው አንቺ የምትቀም የሚሆን ራስሽ ቀመመች ሰጫለች እኔ የምቀመውን እኔ እኔ የቀመምኩት ነገር ውስጡ ምን እንዳለ የሚገላጭ ነገር የለው ስለዚህ መድኃኒት የኢትዮጵያ ምግብና መድኃኒት ቁጥጥር ይቸገራል ስራውን ለመስራት ማለት ነው ስለዚህ ትክክለኛ የሆነ የባህል መድኃኒት ትክክለኛ ያልሆነ የባህል መድኃኒት እንደዚህኛው መለየት ስለሚያስቸግራቸው ህብረተሰቡ ላይም ጉዳት ሊያስከትል ይችላል እነዚህ ነገሮች ተለይተው ግን ልክ እንደ ዘመናዊ ህክምና አስፈላጊ መረጃዎች በፕሮዳክቱ ላይ በፓኬጁ ላይ ተደርጎ የሚሰጥ ከሆነ የምግብና መድኃኒትም ለመቆጣጠር አያስቸግረውም ማለት ነው እነሱም አሁን ከፍተኛ ግፊት እያደረጉ ነው አደንቃቸዋለሁ የኢትዮጵያ ምግብና መድኃኒት ቁጥጥር ማለት ነው ያው በሚዲያም እንደምትሰሙት በርካታ ነገሮችን እየያዙ ለህግ እያቀረቡ ነው ያሉት በዚህ በባህል ህክምናውም ዘርፍ ደግሞ ትልቅ ጥረት እያደረጉ ነው ያሉት ከኛ ከጎናችን ጋር በመሆን ያሉትን ነገሮች እንዴት አድርገን ወደ ዳታቤዝ እናምጣቸው እነዚህ ነገሮች ዳታቤዝ ውስጥ በሚገቡበት ሰዓት ለቁጥጥርም ቀላል ነው ለህክምናም ቀላል ይሆናል ስለዚህ አሁን ሰፋ ያለ ጆይንት ወርክ ስለሚፈልግ ትግስትም ይፈልጋል ምክንያቱም የባህል ህክምናውን ሪጀክት የምታደረጊያቸው ሊኖሩ ይችላሉ ጥናት ሲደረግ የተጠኑትን ደግሞ ወደ ዳታ ቤዝ የምታስገቢ ሊኖር ይችላል ሪጀክት ለማድረግም ምክንያት ያስፈልጋል ወደ ዳታ ቤዝም ለማስገባት ምክንያት ያስፈልጋል አሁን የምግብና መድኃኒት ችግሩ ምንድን ነው እነዚህ ነገሮች አንድም የኢትዮጵያ የባህል ህክምና መድኃኒት በምግብና መድኃኒት ያስተዳደር ቁጥጥር ዳታቤዝ ውስጥ የለ ስለዚህ ምንድን መስራት የሚችሉት? መስራት ሲችሉ መስራት እንዳይችሉ ሆነዋል ስለዚህ የባህል ህክምና ማህበሩን አጠናክሮ የህብረተሰብ ጤና ኢንስቲትዩትን አጠናክሮ የህብረተሰብ ጤና ኢንስቲትዩት ላቦራቶሪ በጣም ትንሽ ነው እሱ መጠናከር አለበት ምግብና መድኃኒት ኤፍዲኤ ይሻላል እነሱንም በማጠናከር የጋራ ስራ ተሰርቶ ጥናት ተደርጎበት እነዚህ ፕሮዳክቶች ወደ ቤዝ ገብተው ቁጥጥር ስር የሚያልፉበት ሁኔታ ከተመቻቸ ትል አገሪቷ ጤና ማህበረሰብ ሊኖራት ይችላል ሀብትም ሊኖራት ይችላል በእነዚህ ዙሪያ ላይ ማለት ነው ምክንያቱም የሁለቱም የህክምና አቋም አንድ ነው ጤና ማህበረሰብን መፍጠር ነው ይህን ጤና ማህበረሰብ ደግሞ ለመፍጠር ማስተማሪ ያስፈልጋል የህብረሰብ ጤና ኢንስቲትዩት መሰረታዊ የጤና ትምህርቶችን ይሰጣል በባህል ህክምናው በኩልስ መሰረታዊ የጤና ትምህርት እንዴት ተደርጎ መሰጠት አለበት እነዚህ እነዚህ ሁሉ ሊሰራባቸው ይገባል እናቶች በባህል ህክምናው በቤታቸው ውስጥ ከተለያዩ የምግብ ተዋጽኦ ህፃናቶቻቸውን ያክማሉ ቁርጠት ሲይዛቸው ጉንፋን ሲይዛቸው ኢንፍሉዌንዛ ሲይዛቸው ትላትል ሲኖራቸው የተለያዩ ኒውትሪሽኖችን በመቀመም እነዚህን ህፃናት ያክማሉ ይህንን ከባህል ህክምና ውስጥ ህክምና ሲሰጥ አንደኛ ከእጽዋት ስር ከእጽዋት ፍሬ ከቅርፊቱ ከግንዱ ነው የሚሰጠው በተጨማሪ የባህል ህክምና በምግብም ህክምና ይሰጣል ልክ በዘመናዊ ህክምና ኒውትሪሽን ተብሎ እንደሚሰጥ ማለት ነው የባህል ህክምና መድኃኒቶችንና በባህል ህክምና የሚሰጡ ኒውትሪሽኖችን ወደ ዘመናዊነት ከፍ ማድረግ ያስፈልጋል ይሄን ከፍ ለማድረግ ደግሞ እያንዳንዱ የባህል ሀኪም ወይም እያንዳንዱ የኒውትሪሽን ባለሙያ ብቻውን ሰክሰስፉል መሆን አይችልም እነዚህ አካላት አብሮ ተጣምሮ የነሱ እውቀት ወደኛ መጥቶ ምክንያቱም እኛ ፕሮሲጀር ጠብቆ ምርምር ማድረግ የባህል ሀኪሙ አያውቅም ምክንያቱም የተማሩት ከእናትና ከአባታቸው የወረሱት እውቀት ነው እነዚህን ነገሮች ደግሞ ለመስራት የተወሰኑ የባዮሎጂ የኬሚስትሪ እውቀቶች ያስፈልጋል የኒውትሪሽን ትምህርት ያስፈልጋል ስለዚህ እነዚህ ባለሙያዎች ከባህል ሀኪሞቹ ጋር መጥተው ኢንቮልቭዶ ነው ተቀጥረውም ይሁን በተደራጅተውም ይሁን ሰርተው ይሄን ነገር ማሳደግ መቻል አለባቸው እና አሁን የምርምር እውቀት ያላቸው የባህል ምርምር ማስተማር እውቀታቸውን ወስዶ አብሮ ተመራምሮ አንድ ውጤት ላይ ማድረስ በኒውትሪሽኑም በዛ መልኩ መውጣት ማለት ነው ስለዚህ ያንን አድማስ ማስፋት ያስፈልጋል ማለት ነው ይህንን አድማስ ለማስፋት እንግዲህ የህክምናው ዘርፍ ልክ እንደ ዘመናዊ ህክምና እንደ ስራው ማለት ነው ተከፋፍሎ ወጌሻ ሊኖር ይችላል ወጌሻ ማለት ፊዚዮትራፒ ማለት ነው አዎ ስለዚህ እነዚህ ነገሮች ሁሉ ልክ እንደ ዘመ የዲፓርትመንቶች የባህል ህክምና የየራሱ ዲፓርትመንት ተለይቶ የሚዋቀርበት ሁኔታ ሊፈጠር ይገባል ይ እዚህ ላይ ደግሞ ማህበሩ ትኩረት አድርጎ ይሰራል ሜዲካል ፓርቱን የሚሰሩ ፊዚዮትራፒውን የሚሰሩ መለስተኛ የሆነ ጥገና የሚሰሩ ይሄ ኦፕሬሽን ቀዶ ጥገና የባህል ህክምና ሚሰራ ሰርጂካል ስራም አላቸው ስለዚህ እነዚህ እነዚህን እንደየዲፓርትመንታቸው ማህበሩ ተጠናክሮ አባላቱንም አጠናክሮ ስራው ወጥ በሆነ መንገድ መሄድ እንድችል ያስፈልጋል ሌላው ነገር ደግሞ ምንድን ነው አሁን ይሄ ኮሌጆችን መፍጠር የምርምር ጣቢያ ማድረጉ ምንድን ነው ዳታ ዳታቤዝ ውስጥ የራሳችን ፕሮዳክቶች የሉንም ነገር ግን እና ከቻይና ጋር በመተባበር የእነሱን ተሞክሮ ወደ ሀገራችን በማምጣት በዛ ትሬኒንግ መሰረት የሀገራችንን ፕሮዳክት በዛ ጋይድላይን መሰረት ወደ ኮሌጅነት የሚያሳድግበትን ሁኔታ መስራትና መቅረጽ ይቻላል ካሪኩለም ለመቅረጽ ይቻላል ማለት ነው ካሪኩለም ከተቀረጸ ደግሞ በተለያየ ጊዜ እድገት እያሳየ አሁን አንድ መድኃኒት ሲመረት እኮ ከአገልግሎት ውጭ ሆኖ የሚሰረዝ ይኖራል በሱ ቦታ ሌላ ሊገባ ይችላል ይሄኛውም ትራዲሽናል ሜዲሲን ይሄኛው ሲሻሻል ይሄ ይወጣል ይሄ ይገባል ይሄ ይወጣል ይሄ ይገባል በዚህ አይነት መልኩ እንትኑን እያሳደጉ መሄድ ይቻላል ማለት ነው እንግዲህ በአጠቃላይ ይሄን ይመስላል በትልቁ በዛ ህይወት ጋር ብዙ ህይወት አለ ማለት በሲድ መልኩ በፍሪጅ ውስጥ የተቀመጡ ወጥተው አብቅለው ለገበያ ለፕላንቴሽን ማድረስ የሚቻሉ ነገሮች አሉ ስለዚህ አሁን በዛ ህይወት ከኛ ጋር ቢሰራ የጠፉ እጽዋት እንኳን ቢኖሩ ከበዛ ህይወት ማግኘት ይቻላል ያሉትን ደግሞ ከጫካ አምጥቶ መትከል ይቻላል ስለዚህ እድሉ የተመቻቸ ነው በዛ ህይወት ዛሬ በጣም ትልቅ ስራ ሰርቶ ነው ያለው የእነሱም ስራ ኮ ለህብረተሰቡ ወጥቶ አልታየም እነሱ ግን ብዙ አመት ሰርቷል ሊመሰገኑ ይገባል ያንን የሰሩትን ስራ ደግሞ የባህል ህክምና ማህበሩ ይሄንን ስራ በሚጀምርበት ሰዓት በዛ ህይወቱም ከፍተኛ እንቅስቃሴ ከዛሬ የበለጠ ስራውን እንዲሰራ ይረደዋል ማለት ነው ስለዚህ እነዚህ የበዛ ህይወት ኢንስቲትዩት እየጠፉ ያሉትን እፅዋቶቻችንን ሰብስቦ በባንክ በማስቀመጡ በበኩሌኔ ላመሰግናቸው እዳለ ምስጋናም ይድረሳቸው የብረሰብ ጤና ኢንስቲትዩትም የሰራቸው የባህላዊ ህክምና መድኃኒቶች አሉ ነገር ግን ወደ ምርት ያልሆኑ እነዚህ መድኃኒቶች ተሰርተው ወደ ምርት ያልገቡበት በርካታ ችግሮች አሉ መንግስትም የህብረሰብ ጤና ኢንስቲትዩት ጋ ያለውን ችግር በመፍታት እነዛ የተጠኑ የባህል ህክምና መድኃኒቶች እንደ መነሻ እንደ ሞዴል ሆነው የሚመረቱበት ሁኔታ መንግስትና ጤና ሚኒስቴር ቢያመቻቹ እጅግ በጣም መልካም ነው እነ ዶክተር አስፋው እና ዳይሬክተሩ አነፍሬዎት ከነሱ ያገኘውት መረጃ ማለት ነው አልተኙም እነዚህ ሰዎች እየሰሩ ነው ስራቸው ግን አንድ ጫፍ ላይ አልደረሰ ተሰርቶ ግን ሼልፍ ላይ ነው ያሉት ወደ ስድስት ወደ ሰባት የባህል ህክምና መድኃኒቶች በዘመናዊ አመራረት መመረት በሚችል ፎርሙላ ሁሉ ጥናት ነገር አልቆ ሼልፍ ላይ ነው ያሉት። እና እነዚህ ሰዎች እገዛ ይገባቸዋል ዲዛፖይንት እየሆኑ ነው እኔ ያሳዝኑኛል ዶክተር አስፋው የሚባሉ የኢንስቲቱቱ ዳይሬክተር ማለት ነው የባህል ህክምና ዘርፍ ዳይሬክተር ማለት ነው ስለዚህ እነዚህ ሰዎች ሊበረታቱ ዲዛፖይንት እንዳይሆኑ እገዛ ቢደረግላቸው እኛም እነሱን እያየን መበረታት እንችላለን እነዚህ የሰሩ ሰዎች ውጤታቸው ወደፊት ካልወጣ እኛ ምን ይዘን ነው እነሱን የምንከተለው እኛንም ዲዛፖይንት እያደረገ ያለ ነገር ነው ስለዚህ ይህንን ጤና ሚኒስቴር ያስብበት ህብረተሰብ ጤና ኢንስቲትዩትም ትግሉን ይቀጥል ምግብና መድኃኒትም እየታገለ ነው ይቀጥል አመሰግናቸዋለሁ እስከ ዛሬ ላላቸው ትግል አሁንም እንዲቀጥሉ አድራላለሁ። እንዳው እንደ ሀገር የባህል ህክምናውን እያነሳን ስለሆነ ኢትዮጵያ በምን አይነት ደረጃ ላይ ትቀመጣለች በባህል ህክምናው ዘርፍ በአሁን ሰዓት ላይ ሀገራችን ኢትዮጵያ ምን ደረጃ ላይ ነው ያለችው የኢትዮጵያን የባህል ህክምና ከሌሎች የባህል ህክምና ሀገራት ጋር አሁን ስናይ ደረጃ ለመስጠትም ያስቸግራል ምክንያቱም ቀደም ሲል እንደነገርኩሽ አንድ መድኃኒቱ ሞልቷል ተጠንቶ ዳታ ቤዝ ውስጥ አልገባ ስለዚህ እንዴ ነው ደረጃ ልታወጭለት የምች ደረጃ ሊወጣለት አይችልም ቻይናውያን አመረቱ ምርቶቻቸውን በተለያየ ህመም በተለያዩ ኤልመንትስ ላይ ሰሩ ለራስምታቱ፣ ለሆዱ ለጉበቱ ለኩላሊቱ ለጨጓራው ለካንሰሩ ለዚህ ሁሉ ሰርቷል ለነዚህ ለነዚህ ሁሉ የሚያገለግሉ ነገሮች ተጠንተው ዳታቤዝ ውስጥ ናቸው እኛ ሀገር ካንሰር ላይ የሚጠቅም አለ ዳታቤዝ ውስጥ የለም ለጉበት የሚሆን አለ ዳታቤዝ ውስጥ የለም ሶ እንዴት ነው መደረግ ያለበት ይሄንን ነው አሁን ህብረሰብ ጤና ኢንስቲቱት የሰራቸው በዘመናዊ መልክ ሊመረቱ የሚችሉ መድኃኒቶች ተሰርተው ጽሁፋቸው ሁሉ ተጠናክሮ ተቀምጦ ነው ያለው እነሱ እንኳን እንደ ሞዴል ተሰርተው ቢወጡ እኮ ትልቅ እገዛ ያደርጋል ምሁራኖቹም ደግሞ ያንን ዘርፍ እንዴ ይወጥቷል ብለው ጥናታቸውን ለመቀጠል ይበረታታል ገብቶሻል ለምንድን ነው የኢትዮጵያ መንግስት በራሱ ፋርማ አለ ኢፋርም እኮ በመንግስት ስር ሆኖ እነዚህ ምርቶች የሚመረቱበት ሁኔታ ቢፈጠር ጥሩ ነው ምክንያቱም ኢፋርም ወደ ግለሰብ ተሸጋግረዋል መሰለኝ ስለዚህ እነዚህ ሰዎች ደግሞ ይሄንን ምርት አምርተው ለመሸጥ በገቢያ ዋጋ ላይ ላይስማሙ ይችላሉ። አገሪሽ ውስጥ እያለ የኮሶ መድኃኒት ከውጭ አምጥተች እየሸጥስ ነው ግን የተጠና የኮሶ መድኃኒት አለ ሳይንቲፊካ ተጠንቶ የተቀመጠ አለ ኢቨን ከውጭ ከሚገቡ የኮሶ መድኃኒቶች የሚበልጥ የእኛ ኤክስፖርት ሆነው ሄደው ውጭ ያሉትን የኮሶ መድኃኒቶች ሁሉ ከገበያ የሚያወጣ ማለት ነው ስለዚህ እንዴት ነው ይሄ ነገር በትኩረት ሊሰጠውና ሊሰራበት ይገባል አሁን ደረጃ ለማውጣት እንደኔ እንደኔ በጣም ይከብደኛል ምክንያቱም ተመርተው በዘመናዊነት እየቀረቡ ያሉ ምግቦች የሉ መድኃኒቶች የሉ ምግብና መድኃኒት የሚታወቁ በብረሰብ ጤና ኢንስቲትዩት የሚታወቁ እስከሌሉ ድረስ ደረጃ ለመስጠት ያስቸግራል ወደ ጥራትና ደረጃ ለመውሰድም እነዚህ ሁሉ ስቴፖች መታለፍ አለባቸው ለዚህ ነው አሁን ሀገራችን ሀብቷላት ግን ስራውን ሰርታ ወደ ደረጃው ለመግባት ጥረት ማድረግ ይኖርባታል። ሁሉ ነገር አላት ኢቨን ከረንት ከተለያዩ የዓለም ሀገራት ኢትዮጵያ መጥቶ የሚታከሙ እስራኤላውያኖች አሉ አሜሪካውያኖች አሉ እንግሊዞች አሉ አውሮፓውያን አሉ አረቦች አሉ በግል እያንዳንዱን የባህል ሀኪም ፐርሰናል እየጠየቁ ነው የሚመጡ እንጂ ከማህበሩ ኢንፎርሜሽን እየተሰጣቸው ከጤና ሚኒስቴር ኢንፎርሜሽን እየተሰጣቸው ከባህል ከባህልና ቱሪዝም ኢንፎርሜሽን እየተሰጣቸው የሚመጣ አንድም ቱሪስት የለም ይሄ ደግሞ ከተጠናከረ በቱሪዝም መልክ እንኳን ለህክምና በርካታ ሰዎች ወደ ሀገራችን መግባት ይችላል ስለዚህ ባህልና ቱሪዝምም ጠንክሮ ይሄ ነገር ወደ ስራ እንዲውል ስፖንሰርሺፕ እያፈለገ ማህበሩ የገንዘብ ችግር አለበት ይህንን የገንዘብ ችግር እየረዱ እነዚህ ሰዎች መጥተው ማህበሩ እነዚህን ስራዎች ለመስራት ቢያጠናክሩ ከፍተኛ የቱሪዝም ሀብትም ወደ ሀገራችን ለህክምና ሲባል ይመጣል ማለት ነው እኛ ኮ ዛሬ ለህክምና ባንኮክ እንሄዳለን ለህክምና ቻይና እንሄዳለን ለህክምና አሜሪካ እንሄዳለን ግን እዚሁ ሀገር ውስጥ መታከም ሲቻል ነው የምንሄደው ያለ በደንብ ተስተካክሎ ተሰርቶ ባለመውጣቱ ማለት ነው ስለዚህ ውጭ ያሉትን ታካሚዎች እንኳ ወደ ሀገራችን እንደ ባንኮክ እንደ ቻይና እንደ ህንድ ወደ ሀገራችን እንዲመጡ ለማድረግ ከፍተኛ ስራ ይጠበቅበታል ይህን ህብረተሰቡ መተባበር አለበት የባህላ ሀኪሞቹ መተባበር አለባቸው ቀደም ሲል የጠቀስ ናቸው ኢንስቲቱቶችም መተባበር አለባቸው ሁሉም ደግሞ ፈቃደኛ ናቸው ለመስራት እንዲያውም አንድ ጊዜ ትዝ ይለኛል የኢትዮጵያ የሳይንስ እና ከፍተኛ ትምህርት ኮሚሽን ላይ ትምህርት ሚኒስቴር ላይ የከፍተኛ ትምህርት ሚኒስቴር ፓናል ዲስኬሽን አዘጋጅቶ እዛ ፓናል ዲስኬሽን ላይ የተለያዩ ጥናቶች ቀርበው በብዛት ተወያይተንበት ነበር በዛን ጊዜ ፕሮፌሰር ሂሩት ወልደማርያም ነበረች ሚኒስትሯ ማለት ነው አሁን ወደ ጠቅላይ ሚኒስትሩ ቢሮ ገብታለች እነሱ ድሩ ጥሩ እንቅስቃሴ አድርገው ነበር ያ እንቅስቃሴ አሁንም ቀጥሎ አሁን እኛ ያቀነውን ነገር ወደ ስራ ለማምጣት ይረዳናል ይሄ ፓናል ዲስኬሽኑ በከፍተኛ ትምህርት ሚኒስቴርም ተጠናክሮ እንዲቀጥል ቢደረግ ይህንን ነገር በእነሱ አማካኝነት አገራት ጋር ግንኙነት አላቸው ዩኒቨርሲቲዎች ሚኒስትሮች አገራት ጋር ግንኙነት አላቸው በትራዲሽናል መዲሲን አገራችን ያሉትን የባህል ሀኪሞች እንዴት ነው ትሬን ማድረግ የምንችለው እነዛን የባህል ሀኪሞች የባህል ሀኪምን እኮ በባህል ሀኪም ነው ትሬን ማድረግ ያለበሽ እዚህ ያለውን የባህል ሀኪም በአንድ ፋርማሲስት ትሬን ላድርግ ብትየው አብሮ አይሄድም በአንድ ሜዲካል ዶክተር ትሬን ላድርግ ብትየ አይሄድም ምክንያቱም በሜዲካል ዶክተሩ በፋርማሲስቱ ላይ ዳውንሎድ ሆኖ ያለው እውቀት ዘመናዊ ነው በባህል ሀኪሙ ላይ ደግሞ ዳውንሎዶ ሆኖ ያለው እውቀት ባህላዊ ነው አይደለም ስለዚህ ባህላዊውን ሀኪም ትሬን ማድረግ ያለበት ከሰለጠኑ አገራት ትሬንድ ከሆኑ አገራት የባህል ሀኪሞች መጥተው ነው ትሬን ማድረግ ያለባቸው አሁን አገራችን ላይ እየተደረገ ያለው እንቅስቃሴ ግን ጤና ሚኒስቴር የባህል ሀኪሞችን እናሰለጥናለን እያለ ወደ ዘመናዊ ህክምና የሚገቡበት ትሬኒንግ ነው እየሰጠ ያለው ይሄ ደግሞ አይሰራ ትንሽ ስቴፕ ነው የሚያስጌደው ነገር ግን ጤና ሚኒስቴር የጀመረው ከባህል መድኃኒቶች ወደ ዘመናዊ የሚገቡ ነገሮችን ሊያስገባ ይችላል ባህላዊ መድኃኒቶች ግን ባህላዊነታቸውን ይዘው እንዲቀጥሉ ማድረግ አይችልም ስለዚህ ትሬኒንጉ ራሱ ለባህል ሀኪሞች ሲሰጥ ማን ነው ባለሙያው ተብሎ መጠናት አለበት ስለዚህ የባህል ሀኪሞችን ትሬን ማድረግ የሚችል ከባህል ሀኪሙ የበለጠ በዘመናዊ ትምህርት እውቀት ያለው የባህል ሀኪም የባህል ዶክተር የባህል ፕሮፌሰር መሆን አለ ስለዚህ አገራት ጋር ጆይንት ተፈራርሞ እነዛ ሰልጣኞች መጥተው እዚ እንዲያሰለጥኑ ባህል ሀኪሞቹ ሄደው እዛ እንዲሰለጥኑ ይሄ ከሆነ ያስኬዳል። ጤና ሚኒስቴር እኮ አሁን የባህል ሀኪሙ ምንድን ነው ትሬን የሚያደርገው ምንም ትሬን የሚያደርገው ነገር የለም ፋርማሲስቱ እኮ ስለ ታብሌቶች ስለ መርፌዎች ስለ ጉልኮስ ስለተለያዩ ነገሮች ነው የሚያውቀው ይህንን እውቀት ይዞ እንዴት ነው ባህል ትሬን የሚያደርገው አንድ ፋርማሲስት አስቸጋሪ አ ስለዚህ ትሬኒንጉ ራሱ እንደገና መጠናታ ያለበት ነው መሰረታዊ የሆኑ እውቀቶችን ጤና ሚኒስቴር ሊያስተምር ይችላል ገብቶሻል ዩኒቨርሲቲዎችም መሰረታዊ የሆኑ ነገሮችን ማስተማር ይችላሉ ባህል ህክምናም በተመለከተ ትሬኒንግ በትክክል ለባህል ሀኪሞቹ መሰጠት የሚችለው ከሰለጠኑ አገራት የሚመጡ ምሁራን መሆን አለባቸው ይሄ አንደርላይን ሆኖ ወደ ተግባር ከተገባ አሁን እዚህ ጋር ያቀድናቸው ነገሮች በሙሉ ወደ ተግባር ይቀየራሉ ወደ እርሶ ህክምና ልምጣ የባህል ህክምና ርዕሶች ላይ የማነሳቸው ጥያቄዎች እነዚህ ናቸው የነበሩት ወደርሶ ህክምና ውት ስመጣ ደግሞ በተደጋጋሚ ከዚህ በፊት ከኛ ጋር ቆይታ ያደረጉትን ተመልክተው ብዙ ጥያቄ ያነሱት ነበረ ተመልካቾች ይህም እንግዲህ በይበልጥ እርስ ጋር ሁለት አይነት ህክምና ነው የሚሰጡት ቁጥር እና ቁጥር ሁለት ብለው የሰይሟቸው ተጨማሪ ምግቦች ናቸው ስለነሱ በይበልጥ ቢያብራሩልን የሚል ጥያቄ አለና እሱም ብናነሳ በእርግጥ አሁን በባህላዊ ምግቦቻችን ውስጥ የምንጠቀምባቸው ምግቦች ናቸው እነዚህ ምግቦች በተለያየ ፎርሙላ ተቀምረው ሶስት ቦታ ሶስት ፎርሙላ ነው የዘራው ይሄ ሶስት ፎርሙላ ሚልፋን አንድ አንድ ፎርሙላ ነው ሚልፋን ሁለት ሁለተኛው ፎርሙላ ነው ጨጂን የሚለው ሶስተኛው ፎርሙላ ነው እነዚህ ሶስቱ ፎርሙላዎች የየራሳቸው ጥቅም አላቸው አንድ ላይም በመሆን ደግሞ የሚሰጡት ጥቅም አለ ሚልፋን አንድ ከሚልፋን ሁለት ጋር ሊወሰድ ይችላል ሚልፋን አንድ ከጨይጂን ጋር መወሰድ ይችላል ሚልፋን ሁለት ከጨይጂን ጋር መወሰድ ይችላል እንደ ሰዎቹ እንደ ፕሮብሌማቸው ማለት ነው ለነሱ የሚያስፈልጋቸው ኒውትሪሽን ለነሱ የሚያስፈልገው ዳይት ካላቸው ፕሮብሌም አንጻር የቱ ከየቱ ጋር ነው ወይስ የቱ ብቻውን ቢሰጥ ነው ይሄን ሶልቭ የሚያደርገው የሚለውን የፔሽንቶቹን ሂስትሪ በመጠየቅ ይህንን ዳይት እንሰጣቸዋለን ማለት ነው እና እነዚህ ዳይቶች በጣም በርካታ ነገሮችን ያጠቃልላሉ በውስጣቸው ማለት ነው እንደ ባክቴሪያዎች ለአንጀት ውስጥ በሙሉ ፓራሳይቶች ማለት ነው ታይፈስ ታይፎይድ ኮሶ ጂያርዲያ አሜባ እነዚህም በሙሉ ያጠቃለለ ማለት ነው ለኩላሊት ለጉበት ኢንፌክሽስ ዲዚዝ የሚባሉትን በሙሉ ያጠቃልላል ለካንሰር የካንሰር ሴሮችን በመራባት በኒውትሪሽን እንዴት መቀነስ እንደሚቻል ማለት ነው እነዚህ ነገሮች ደግሞ ምንም ፕሮብሌም የለባቸው መድኃኒት ከሌላቸው ብቻውን መጠቀም ይችላሉ መድኃኒት ካላቸው ከመድኃኒታቸው ጋር አብረው መጠቀም ይችላሉ መሻሻል ሲመጣ ደግሞ ሜዲካል ዶክተራቸው መድኃኒታቸውን እየቀነሰላቸው እስከ መዳን ደረጃም ሊደርሱ ይችላሉ ማለት ነው እና የዘመናዊ ህክምናውንም የሚጻረር አይደለም አብሮ ነው የሚሄደው የዚህን ጉድለት ይሄኛው ያሟላል የዚህን ጉድለት ይሄኛው ያሟላል አብረው አንድ ውጤት ያመጣሉ ማለት ነው ሌላው ደግሞ ሚልፋንቱ ኖርማሊ ለኮሌስትሮል ለፕሬር እና ወይት ሉዝ ለማድረግ ያገለግላል እነዚህ የስብ ክምችት በስብ ምክንያት የሚመጡ ፕሮብሌሞች ናቸው ኮሌስትሮል ፕሬር እና ክብደት አንድ እንትን ውስጥ ነው ያሉ ስለዚህ ሚልፋን ሁለትን በመውሰድ ክብደታቸውን መቀነስ ይችላሉ ሚልፋን ሁለትን በመውሰድ ኮሌስትሮል ና ፕሬርን ስብ ከሰውነታቸው በመጠረግ ያ ፕሮብሌም እንዲወገድ እንዲሻሻል ማድረግ ይችላሉ ለዩሪካሲድ ጨጂን የሚባለው ዩሪካሲድን የሰውነት ውስጥ የተከማቸውን የፕሮቲን መጠን ያስወግዳል ከሰውነት ውስጥ ብዙ ጊዜ ለዩሪካሲድ በህክምናው ዓለም ስቴጂ ፔኑን ነው የሚቆጣጠሩት በዩሪኩ የሚመጣውን ፔን ነው የሚቆጣጠርልሽ እንጂ ፒውሪኑን ከሰውነት አያስወግድም። ይሄ ሰፕሊመንት ግን ፒውሪኑን ከሰውነትች ስለሚያስወግድ ፍሪ ኦፍ ዩሪክ እያደርግሻል ስለዚህ ህመሙ እያለ ፔኑ እያላቸው አንቲ ፔኑን እየተጠቀሙ ይሄንን ቢወስዱ ፔኑ እየጠፋ ይመጣና ፒውሪኑም አብረው ስለሚወገድ ጤነኛ ይሆናሉ ማለት ነው እነዚህ ሰዎች አብረው በመጠቀም ማለት ነው እና ለሳይነስ ለአስማ አሁን ለምሳሌ ክረምት ላይ ሳይነስ አለ አስማ አለ እነዚህ እነዚህም ፕሮብሌሞች እንደ ነሚልፋና የተባለው ፎርሙላ በመጠቀም እስከ ወዲያኛውም ማስወገድ ይቻላል ለመከላከልም ደግሞ ማንኛውም ጤነኛ ሰው የመጀመሪያውን ፎርሙላ በዳይት ውስጥ በሳምንት ሁለት ቀን በመጠቀም እነዚህ ፕሮብሌሞች ህመሞች እንዳይመጡ ለመከላከል ይቻላል እና ኒውትሪሽኑ ላይ እንግዲህ አሁን ሰፊ ጥናት ያስፈልጋል ይሄንን ጅምር ስራ የበለጠ ከፍ ለማድረግ በሀገራችን ላይ ብዙ የኒውትሪሽን ባለሙያዎች አሉ ሁለተኛ ነገር ደግሞ አሁን የእኛ ድርጅትም ደረጃ ከጥቃቅን ውስጥ ነበረ ማይክሮ እንተርፕራይዝ አነስተኛ ገባ ከአነስተኛ ወጥቶ መካከለኛ ደረጃ ላይ ገብቷል ስለዚህ መካከለኛ ደረጃ ላይ እያለ ደግሞ የሚፈልጋቸውን መስራት የሚፈልጋቸውን ነገሮች ስፔሻ ከምግብና መድኃኒት ጋር ከብረሰብ ጤና ኢንስቲትዩት ከኒውትሪሽን ባለሙያዎች ጋር መስራት የምንፈልጋቸው ስራዎች አሉ እነሱን ኢንቮልቭ አድርገን እና ይሄ ድርጅት አሁን የሚያመርትበት የማምረቻ ቦታ ስታንዳርዱን ለማሟላት አልቻለም አሁን ግን ለአዲስ አበባ የስራ እድል ፈጠራ አመልክቼ የማምረቻ ቦታ ትንሽም ቢሆን ከዚህ የተሻለ የማምረቻ ቦታ እንዲቀይሩልኝ ጠይቄ ለቦሌ ክፍለ ከተማ የስራ እድል ፈጠና ቢሮ እንዲሰጠኝ ደብዳቤ ተጽፎ የቦሌ ክፍለ ከተማ ደግሞ ለወረዳ ቦሌ ወረዳ 13 ደብዳቤው ተልኮ ሄጄ ተነጋግሬ ከዚህ የተሻለ ህንፃ ላይ ነው አራተኛ ፎቅ ላይ ነው ለማምረት የሚቻልበት ቦታ ነው ንጽህናውን ቢሆን ከዚኛው በጣም የተሻለ ነው ቢውልዲንግ ስለሆነ አሁን አንድ ስቴፕ ማሻሻል እዚህ ጋር ይቻላል በቀደምለት ነው ህንፃውን ያስጎበኙኝና ሊሰጡኝ ማለት ነው ምናልባት ከሰኞ ጀምሮ ተፈራርሜ ቤቱን ረከብና እኔ በምፈልገው መሰረት አጸዳውና የምግብና መድኃኒቶችን መጥተው ቪዚት እንዲያደርጉት ሰጀስት እንዲያደርጉት እና የጎደለ ነገር ደግሞ በሂደት እንዴት እያሟላ እንሄዳለን የሚለውን ከነሱ ጋር ድስከስ ለማድረግ ሩጫ ላይ ነው ያለውት ኦሬዲ ቤቱ ተገኝቷል መፈራረመው ግን መጪ ይሰኘው ቤቱን ለመረከብ ማለት ነውበጣም እጅግ በጣም ደስ የሚል ትልቅ ዜና ነው ሎሬት እጅግ በጣም ትልልቅ ስራዎችን ነው የሚሰሩት በተለይ ተጨማሪ ምግብ እንደነዚህ እንደነ ሚልፋን ሚልፋን ሁለት እነሱን በማዘጋጀት ትልቅ ህክምናም ጭምር ነው የሚያደርጉት እና ሰፊ የሆነ ቦታ አግኝተው በትልልቅ በህክምና ዘርፍ እንደምንገናኝ ደግሞ ተስፋ እናደርጋለን መልካም ጥያቄን ጠቅለል እያደረኩኝ ለምጣ ቆይታችንን እያገባደድን ስለሆነ ብዙዎች ተመልካቾቻችን እርስን ማግኘት ይፈልጋሉ እና በየታኛው አድራሻ የት ብለን የቢሮ አድራሻዎት የት ነው የቢሮ ስልክ ቁጥሮትን እንዴት ማግኘት እንችላለን ብለው ጥያቄ ያነሳሉ እና ይህንን እንደው በዚህ በቆይታችን ላይ ይህም ቢናገሩ ለተመልካቾቻችን ደስ ይለል አሁን የእኔ ቢሮ በአሁኑ ሰዓት የሽያጭ ቦታውና ቢሮዬ 22 ማዞሪያ ሰገን ህንፃ አንደኛ ፎቅ ላይ ነው ማዞሪያ ሰገን ህንፃ አንደኛ ፎ ከጎላጉል ወረድ ብሎ ወደ መገናኛ በሚወስደው ቁልቁለቱ ላይ ሰገን ህንፃ ረዊና ህንፃ ጎን ማለት ነው ወይም የአብ ህንፃና የረዊና ህንፃ መካከል እዛ ይገኛል ስልክ ቁጥራችን የስራ ስልክ ማለት ነው 0938657046 እንዲሁም 0906 1490 02 ላይ በመደወል ሊያገኙን ይችላሉ በመጨረሻ እንግዲህ እርስ ማስተላለፍ የሚፈልጉት መልእክት ካለ በተለይ አሁን ባለንበት ጊዜ ላይ ሆነን እነዚህ እነዚህ ቢደረጉ መልካም ነው ብለው የሚሉት ነገር ልጠይቁት እሺ እኔ አሁን በመጨረሻ ማጠቃለያ ላይ ማስተላለፍ የምፈልገው አሁን የወቅቱ አንገብጋቢ ጥያቄ የሆነውን ኮቪድ 19 በተመለከተ ትምህርት ቤቶች እየተከፈቱ ነው ያሉት ስለዚህ ትምህርት ቤቶች እየተከፈቱ ስላሉ ስርጭቱ ያልተቋረጠበት በአውሮፓም ስርጭቱ እየጨመረ የኮቪድ-19 ቫይረስ በሰውነት አካል ላይ ዘጠኝ ሰዓት መቆየት የሚችልበት ጥናት ያመላከተ ስለሆነ ስለዚህ ዘጠኝ ሰዓት ሙሉ እኛ ሰውነት ላይ የሚቆይ ከሆነ በቀላሉ አታክ ያደረገን ስለሚችል የህብረተሰቡ የጤና ሚኒስቴር እና የዓለም ጤና ድርጅት ያወጣውን መመሪያ በመከተል ራሱን እንዲጠብቅ አደራላለው አሁን ደግሞ በቅርብ ጊዜ በሀገራችን ስለ ምርጫውም ስለ ትምህርቱም ስለተለያዩ ቱሪዝምም እየተከፈተ ነው ያለው በዚህ በዚህ ላይ ህብረተሰቡ መሰረታዊ የሆኑ ራስን የመጠበቅ እያደረገ ስራውን እንዲያከናውን የመንግስትን መመሪያ እንዲተከብሩ ደግሜ ደጋግሜ አደራላለሁ አመሰግናለሁ መልካም ሎሬት አለሙ መኮንን ጥሬን አክብረው እዚ ስቱዲዮ ድረስ ተገኝተው ለነበረን ቃለመጠይቅ እጅግ በጣም ከልብ አመሰግናለሁ እኔም እጅግ በጣም አመሰግናለሁ በርቱ በዚሁ ቀጥሎላለሁ